የነቢዩ ቢጁ መሐመድ ሰለላሁ ዐለይሂ ወሰለም አስተምሮቶች ምን ነበሩ? በምን ዙሪያ ነው የሚያጠነጥኑት? መሐመድ ሰለላሁ ዐለይሂ ወሰለም የሰው ልጅ አይቶት የማያውቀው ለወደፊትም የማያየው ትልቅ ነጻዎች ናቸው። ያለ ምንም በተጠንቀቀ ቆመጡ ያለ ምንም የክብር ዘብ ያለ ቤተ መንግስት ያለ ቋሚ ገቢ አንድ ሰው በፈጣሪ ነው የተመረጥኩት የማለት መብት ካለው መሐመድ ሰለላሁ ዐለይሂ ወሰለም ናቸው። It's the heart of a Muslim through the guidance of Islam. It makes you fair and kind and helpful to your fellow man. So living as a Muslim means that you must play a part. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. والصلاة والسلام على أشرف الأنبياء وأطهر المرسلين. شفيع المذنبين وحبيب رب العالمين محمد صلى الله عليه وعلى آله وصحبه الطيبين الطاهرين. All praise is due to Allah and may His peace and blessings be upon our beloved Prophet Muhammad صلى الله عليه وسلم. Indeed, the best of speech is the book of Allah and the best of guidance is the guidance of Muhammad صلى الله عليه وسلم. And the worst of all matters is to innovate in religion. ምስጋና ለአላህ ይገባው ሰላትና ሰላም በተወዳጁ ነብይ መሐመድ ሰለላሁ ዐለይሂ ወሰለም ላይ ይሁን። ከንግግሮቹ ሁሉ የበላይ የአላህ መጻፍ ነው። ከመመሪያዎቹ ሁሉ የበላይ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም መመሪያ ነው። የመጥፎ ነገሮች ሁሉ መጥፎ ደግሞ ፈጠራ ነው። በሃይማኖት ላይ አዲስ ነገር መጨመር ነው። እያንዳንዱ ፈጠራ ደግሞ ጥመት ነው። ጥመት ደግሞ ወደ እሳት ይመራል። ወንድሞቼና እህቶቼ ንግግሬን አሰላሙ ዐለይኩም ወራህመቱላሂ ወበረካቱ በማለት ጀምራለሁ። እና ሙስሊምነታችን በእኛ ላይ ከተደረጉት ግዴታዎች አንዱ እኛ የለውጥ መሳሪያዎች መሆናችን ነው። የሰላምና የፍትህ አቀንቃኞች ነን። ይህንን የዛሬውን ጊዜ አሰቃቂ ክስተት ለውጥ ለማምጣት ልንጠቀምበት ይገባል። በግለሰብም በማህበረሰብም ደረጃ ሲባል ሙስሊሙን ህብረተሰብ ማለቴ ነው። በግለሰብ ደረጃ ደግሞ እያንዳንዳችን ወንድም ሆነ ሴት ወጣትም ሆነ አዛውንት ሀብታምም ይሁን ድሃ ልናበረክቱ የሚገባን ነገር አለ። ያ የምናበረክተው ነገር የግድ በገንዘብ መልክ መሆን የለበትም፣ በምግብ መልክ መሆን የለበትም። ምንም እንኳን እነዚህ ነገሮች በአሁኑ ጊዜ በጣም አንገብጋቢና ወሳኝ ቢሆኑም፣ ነገር ግን አንዳንዴ ንቁ ጆሮ መስጠት፣ አንዳንዴ የሚወደውን ሰው ያጣን ሰው አይዞህ ማለት፣ ከሱ ጋር ማልቀሱ፣ ከሱ ጋር ማዘን ወንድሞችና እህቶቻችን የምናጽናናበትና አንድ ነገር የምናበረክትበት ትልቁ ዘዴ ሊሆን ይችላል። ኢላ የምናስተውሰው ነገር እነዚህ ነገሮች የምናደርገው እነከሌን መርዳት አለብኝ ሙስሊሞች ናቸው፣ እነከሌን መርዳት የለብኝም ሙስሊሞች አይደሉም በማለት እየመረጥን አይደለም። በእስላም የሃይነቱ ነገር ተቀባይነት የለውም። አንድ የራሳችሁ ለሆነ ሰው ሰጣችሁ ጥሩ አትሁኑ። አንድ በጎ ምግባር በጎ ነው የሚባለው ተቀባዩ ማን ነው የሚለው ታይቶ ነው። ይህን ነው ማውጣት የምንፈልገው፣ ይህን ነው ማሳየት የምንፈልገው። ሚዲያ ስለኖር አይደለም፣ የፖለቲካ ተቀባይነት ለማግኘትም አይደለም፣ ጥሩ ስለሆነ ብቻ ነው። በዚህ ወቅት መሰራት ያለበት ይህ ነው። በዚህ ወቅት ለውጥ ማምጣት ከሚችሉት ውስጥ መሆናችንን ማረጋገጥ አለብን። ሱብሃንአላህ። ይህ ወቅት የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ህይወት ለመዳሰስ ጥሩ ጊዜ ነው። በዛሬው ምሽት የእሳቸውን ህይወት እንዳሰሳለን። ታስታውሱ ከሆነ ከጥቂት ወራት ወይም ከጥቂት አመታት በፊት ስለ እስላም በተለይ ደግሞ ስለ ረሱል ሰለላሁ ዐለይሂ ወሰለም ብዙ ነገር ይወራ ነበር። ነብዩ ሰለላሁ ዐለይሂ ወሰለም ምን ልበላችሁ በዚያም በዚህም ተወግዘዋል። ለተከሰቱ የጭካኔ ተግባራት ሁሉ፣ ለተከሰቱ አልባሌ ተግባራት ሁሉ የእስላም ነብይ ተጠያቂ ተደርገዋል። ታስታውሱ ከሆነ ጄሪ ፎርዊን አሜሪካዊ የወንጌል ሰባኪ ቄስ መሐመድ ሰለላሁ ዐለይሂ ወሰለም አሸባሪ ነበር ብለዋል። እንደ ቴራም ሲያሉት ደግሞ እስላም ደካማ ሃይማኖት ነው ሲሉ ተናግረዋል። የነብዩን ህይወት ያጠኑ ነገር ግን ያልሰለሙ ነጻ አእምሮ ያላቸው ምዕራባውያን ስለሳቸው የተናገሩትን ብትሰሙ በጣም ይገርማችኋል። ሐቀኞችና ጨዋዎች ስለሆኑ ነው ይህን ያደረጉት። ይህንን ነው ሰዎች እንዲያደርጉ የምንጋብዘው። ህይወታቸውና ስራቸውን አጥኑ። የነብዩ መሐመድን ሰለላሁ ዐለይሂ ወሰለም እምነትና አስተምሮት ላትከተሉ ትችላላችሁ፣ ነገር ግን በእርግጠኝነት ይህንን ተወዳጅ ነቢይ ታደንቁታላችሁ። ይህን አይነት መጥፎ ባህሪን አታላብሷቸውም ነው የምንለው።
رسول صلى الله عليه وسلم بمطبت غزينا باهون وقت يالو انت مساسايت بتايو بتام يغرماچوال عالم عند النبي صلى الله عليه وسلم عينت سو يمياسفلغا الدرجه لا درسالچ بنغراچ لا مسلم يالهون اچوتوچنا وندموچ የነብዩ ስም ሲነሳ ሰለላሁ ዐለይሂ ወሰለም ማለት ያአላህ ሰላትና ሰላም በሳቸው ላይ ይሁን ማለት ነው። ኢሳ ዐለይሂ ሰላም ኢየሱስ በሱ ላይ ሰላም ይስፈን፣ ሙሳ ዐለይሂ ሰላም ሙሳ በሱ ላይ ሰላም ይስፈን ማለት ነው። እነዚህ ቃላት በእስላም አስተምሮ እነዚህ ታላላቅ ሰዎች ለሰሩ ስራ አድናቆታችንን የምንገልጽባቸው መንገዶች ናቸው። ስለዚህ እነዚህን ቃላት ስትጠቀም ወይም ስትሰሙ ለነዚህ ታላላቅ ሰዎች የምናደርገው አድናቆት መሆኑን እንድታውቁት። محمد صلى الله عليه وسلم كبزوحانو غار نبارو بزوحانون وكلو يناغرالو كهزباتشو اهنا تاغار يتغنطلو والا سلطان نبارو بوقتو كنبارو كبزوحان هزب يتغنطلو سوال نبارو يلكونس كنسو غار نبارو لنسو يناغرالو النسو وكلو يناغرالو لذينو ملتاتشون سيجمرو تكتايو تشاتشو حبتامو تشنا والا سلطانو تشال نبارو تنا چكونو تشي نبارو محبرسابو امنت علبا دمس علبا ከታዋቂ ቤተሰብ ያልመጡ ከዝቅተኛ ዘር የመጡ ብሎ ይፈረጃቸው እነሱን ወክለው ይናገራሉ። ለዚህ ነው መልእክታቸውን ሲጀምሩ ተከታዮቻቸው ሀብታሞችና ባለስልጣኖች ያልነበሩትና ጭቁኖች የነበሩት። የአረብ ባህል ከዚያ በፊት መሰረቱ ጎሳ ነበር። ከጥሩ ጎሳ ከመጣ ትከበራለህ፣ ከጥሩ ጎሳ ካልመጣ ክፉኛ ትዋረዳለህ። ያሁን ዓለማችንም ተመሳሳይ ነው። አይታችሁ ከሆነ ከሰሜን ዋልታ የመጡ ሰዎች የሁሉም ነገር ባለቤቶች ናቸው። ከደቡብ ዋልታ የመጡ ሰዎች የተመዘበሩ የተጨቆኑ ናቸው። ባሁን ወቅት ሰዎች በጎሳ ማንነታችሁ አይለኳችሁ ይችላሉ። ነገር ግን ምን አይነት ፓስፖርት ነው ያለህ? ዜግነት ምንድነው? ከየት ሀገር ነው የመጣው? የሚለውን አይተው ሰዎች ክብር ይገባ አይገባ እንደሆነ ይወስናሉ። ከየት እንደመጣ አይተው። ስለዚህ በዚያ ወቅት የሁሉም ነገር የበላይ የሆነ ሁሉም ነገር በጁ ሆነ በሱሪያ ያለን ሁሉ የሚመዘብር የህብረት ሰክል ነበር። ባሁን ወቅትም ተመሳሳይ ነገር ነው ያለው። 86% የዓለም ሀብት 20% በሆኑ ሰዎች ነው የተያዘው። በደንብ አድምጡ። 86% የሆነው የዓለም ሀብት 20% በሆነ የዓለም ህዝብ እጅ ተይዞ ይገኛል። ይህ ማለት 80% የዓለም ህዝብ በተረፈው 16% ብቻ በሆነው ሀብት ላይ እየታገለ ነው ያለው ማለት ነው። ገበሬዎች አትክልትና ፍራፍሬዎችን ያመርታሉ። ነገር ግን ራሳቸው መብላት ስለማይችሉ ወደ ሌላ ሀገር ይላካል። ነዋሪዎቹ በራሳቸው ቦታ በርሻቸው ላይ እህል እየተመረተ ይራባሉ። ምዝበራ ማለት ይህ ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በመጡ ጊዜ ስለነዚህ ሰዎች ይናገሩ ጀመር። ነገር ግን ስለነሱ መናገር ብቻ ሳይሆን የነሱ አካል ሆነው ነበር የሚቀርቡት። ዘገባዎች እንደሚያመለክቱት ነብዩ ሰለላሁ ዐለይሂ ወሰለም ወደ መዲና ከተሰደዱ በኋላ አንድ እንግዳ ሰው እሳቸው ለመዘየር ይመጣና እዚያ ተሰብስቦ ለነበሩ ሰዎች መሐመድ የትኛው ነው ሲል ጠየቀ። ምክንያቱም እሳቸው ከህዝባቸው አይለዩ ነበር። ከህዝባቸው ጋር ይኖራሉ፣ እንደ ህዝባቸው ይለብሳሉ። ከህዝባቸው ጋር ሲሆኑ እሳቸውን ከሌላው መለየት አይቻልም። ስለነሱ ይናገራሉ። ለዚህ ነው በጣም የሚወዳቸው ተራው ህዝብ የነበረው። የበላይ የሚባሉት አልነበሩ። በርግጥ የበላይ የሚባሉትም ይወዷቸዋል። ነገር ግን ስለ ተራው ህዝብ ነው ነብዩ ሰለላሁ ዐለይሂ ወሰለም ይናገሩ የነበረው። ይህ ነገር በቁርአን አስተምሮ ውስጥ እናገኘዋለን። ረሱል ሰለላሁ ዐለይሂ ወሰለም በአራት ዓመት የነብይነት ጊዜያቸው ወህይ ይቀበሉ ነበር። ምን አይነት ወህዮች ነው ይቀበሉ የነበረው? ራአይተ الذي يكذب بالدين እነዚያን በሃይማኖት ላይ የሚያስተባብሉ ሰዎችን አያያቸውን? በሃይማኖት ስለሚያስተባብል ሰው ስታስቡ በአእምሯችሁ የሚመጣው ሰላት የማይሰግድ በፈጣሪ የማያም በፍርዷ ቀን የማያምን በመሐመድ ሰለላሁ ዐለይሂ ወሰለም ነብይነት የማያምን ሰው ነው። ነገር ግን እኛ ከምንጠብቀው ተቃራኒ በሆነ መልኩ በሃይማኖት የሚያስተባብሉ ሰዎችን ባህሪ ሲገልጽ አላህ ምን ይላል? أرأيت الذي يكذب بالدين እነዚያን ሃይማኖትን የሚያስተባብሉ ሰዎችን አየህ? የነሱ ባህሪያት ምን ነው? ذلك الذي يدعو اليتيم ወላጅ አለባዎችን አይንከባከቡም፣ ድሆችን የማብላት ስራን አያበረታቱም። የነብዩ ሰለላሁ ዐለይሂ ወሰለም አስተምሮቶች እነዚህ ናቸው። አላህ ምን ይለናል? እነዚህ ለተጨቆኑና ለተመዘበሩ ሰዎችን እርዱ። በትክክል ማመናችሁንና አለማያችሁን ለማረጋገጥ የምትፈልጉ ከሆነ እነዚህ ናቸው መለኪያዎቹ ይላል። ለነዚህ ሰዎች ያላችሁ ምላሽ ምንድነው? ለዚህ ነው የአንድ ማህበረሰብ ጥሩነት ራሱ ማህበረሰቡ ስለራሱ በሚያቀርበው ነገር መለካት የለበትም የሚባለው። ምክንያቱም
እኛ መጥፎዎች ነን የሚል የለም የፈለገ ሊሆኑ ይችላሉ ነገር ግን በፍጹም እኛ መጥፎ ሰዎች ነን አይሉም ሰዎች ለመገምገም የራሳቸው ንግግሮች ውስጥን እነሱ ስለራሳቸው የሚናገሩት በጣም ጥሩ ስለሆነ ጥሩ ናቸው ማለት አንችልም ራሳቸውን ከፍ ከፍ የሚያደርጉ ሰዎች አጋጥሟቸው ያውቃል አንድ ቀልድ አለ በነገራችን ላይ ህንዳውያን ቀልድ ይወዳሉ አይደል ቀልዶችን መስማት ይወዳሉ አስቂኝ ባይሆንም እንኳን የነብዩን ሰለላሁ ዐለይሂ ወሰለም ባህሪ ስናይ አንድ መልእክተኛና ነብይ የሚስቅ ቀልዶችን የሚያወራ ወይም ቀልዶችን የሚያደንቅ ይሆናል ተብሎ አይተበቀም ነገር ግን የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ህይወት ስናይ እኚህ ሰው ምን ያህል ተግባቢ እንደሆኑ ስታውቁ ይገርማችኋል ሰዎች በጣም ይወዷቸው ነበር ከሳቸው ጋር መቀለድ ይወዳሉ እሳቸውም ከነሱ ጋር መቀለድ ይወዳሉ አንድ ተሳሳተ እምነት አለ ጥሩ ሙስሊም ትንሽ ነው መሳቅ ያለበት ብለን እናስባለን ሳቅ ኃጢያት አይደለም ወንድሞችና እህቶቼ በአንድ ወቅት ነብዩ ሰለላሁ ዐለይሂ ወሰለም አላህ የሚወዳቸው ነገሮች ምንድናቸው ተብሎ ሲጠየቁ በሌላ አማኝ ልብ ውስጥ ደስታ ማምጣት ነው ብለዋል ሰዎችን የምናስደስትባቸው ብዙ ዘዴዎች አሉ አንዳንዴ ጥሩ ነገሮችን ነገር እናስደስታቸዋለን አንዳንዴ ጥሩ ነገሮችን አድርገን እናስደስታቸዋለን አንዳንዴ ደግሞ አስቂኝ የሆኑ ነገሮችን በመንገር እናስደስታቸው እንችላለን ነብዩ ሰለላሁ ዐለይሂ ወሰለም ንያችሁ ጥሩ ከሆነ ይህን በማድረጋችሁ በአላህ ሱብሃነሁ ወተዓላ ዘንድ በጣም የተወደደ ተግባር እየፈጸማችሁ ነው ብለዋል ማሻአላህ አንድ በጣም ግዙፍ እጅግ በጣም ግዙፍ የሆነ ሰው ነብዩን ለመዘየር ይመጣና በር ላይ ቆሞ አንገቱን ብቻ ብቅ በማድረግ ያአላህ መልእክተኛ ሆይ መግባት ይችላልው ሲል ጠየቃቸው ግባ ሌላውን ማካልህን ይዘገባሉት ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው መሳቅ ብቻ ሳይሆን ሌሎች ሰዎችም ጭምር ያስቁ ነበር ራስን ከፍ ወደ ማድረግ ጉዳይ ስንመጣ አንድ ሰው መስጊድ ገብቶ ሰላት ይሰግዳል አሰጋገዱ በጣም ደስ ይላል ተመስጦ ነው የሚሰግደው በጣም ኢማንኛ ወዘተ ይመስላል ሰዎች ማሻአላህ ሰላቱ ደስ ሲል የእጁ አቀማመጥ ይያሉ ስለሱ ማውራ ጀመሩ እሱም እየሰገደ ያዳምጣቸው ነበር በጣም ደስ አለውና ሰላቱን አቋርጦ በነገራችን ላይ ጾመኛም ነኝ አላቸው ራሳችንን ከፍ ከፍ ማድረግ እንወዳለን አንድ ከዚህ ጋር የሚመሳሰል አስገራሚ ታሪክ አለ በአንድ ወቅት አንድ ሰው መስጊድ ገብቶ እጅግ በጣም ተመስጦ መስገድ ጀመረ ዑመር ኢብኑ አልኸጣብ አዩትና በሁኔታው በጣም ተናደዱ ኢማን በአካል አይደለም ኢማን በልብ ነው ተነሳና ደግመህ ስገድ አሉት ከዛም ሰውየው ተነሳና ከበፊቱ በተለየ ሁኔታ ሰገደና አሰላመተ ከዛም ዑመር መጡና አይሄው የትኛው ሰላት የተሻለ ነው የመጀመሪያው ወይስ ሁለተኛው ሲሉ ጠየቁት ዑመር ሆይ ሐቁን እንድናገር ትፈልጋለህ አላቸው አዎ አሉት እንግዲያውስ የመጀመሪያው ሰላት የተሻለ ነበር አላቸው እንዴት አሉት እሱ የመጀመሪያው ሰላት ለአላህ ነበር የሰገድኩት ሁለተኛው ግን ለዑመር ነው የሰገድኩት አላቸው ያንድ ማህበረሰብ ጥሩነት የሚለካው ያ ማህበረሰብ ስለራሱ በተናገራቸው ጥሩ ነገሮች ተመስርቶ አይደለም ታዲያ ምን ይለካል ያንድ ማህበረሰብ ጥሩነት መለካት ያለበት ያ ማህበረሰብ ለተረሱ ሰዎች ምን ይላል በሚለው ነው ምክንያቱም ብዙ ጊዜ ይሄ ነው አንድ ማህበረሰብ ጥሩ ነው መጥፎ ነው የሚለው የሚወስነው በዚያ ጥላቻ በነገሰበት ግርፋት በነገሰበት ወቅት መሐመድ ሰለላሁ ዐለይሂ ወሰለም መተው ምን አሉ ግፍ ከመያደርሱት አትሁኑ የቲሞችን ከመገፉት አትሁኑ የተራቡ ማብላትን ከመያበረታቱት ጋር መሆናችሁን አረጋግጡ ነበር ያሉት ለዚህ ነው ቅድም የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ህይወት ለመዳሰስ ከዚህ የተሻለ ጊዜ የለም ያልኩት በአሁኑ ወቅት የተፈጠሩት ሁኔታዎች ስናይ የዚህ አይነት ትምህርቶች ናቸው ለውጥ የሚያመጡት ለተቸገሩ ሰዎች ምን አደረግን የሚለው የእምነት አንድ አካል ነው ወንድሞችና እህቶቼ በነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዙሪያ እየፈጠርን ያለነው አንድ ችግር እሳቸውን ኢማም ብቻ አድርገናቸዋል ነብዩን መስጊድ ውስጥ ብቻ ወስነናቸዋል ሚንበር ላይ ብቻ ወስነናቸዋል ነብዩ ሰለላሁ ዐለይሂ ወሰለም ኹጥባ ያደርጉ በነበረበት ሁኔታ ነው ኹጥባ የምናደርገው መስጊድ ውስጥ ነብዩ ይሰግዱ በነበረበት ሁኔታ ነው የምንሰግደው ከመስጊድ ስንወጣ ግን የእሳቸውን አስተምሮት ይዘና እንወጣ ነብዩ ሰለላሁ ዐለይሂ ወሰለም እዚያው ተሰናቸው እንወጣለን በዚህ ጊዜ ምን ይከሰታል እንደ ነብዩ ለመሆን የምናደርገው ጥረት አካላዊ የሆነ ይሄዳል በገጽታ ብቻ ይሆናል ነብዩ ሰለላሁ ዐለይሂ ወሰለም የሚያስሉትን እንመስላለን እዚህ ላይ በተሳሳተ መልኩ እንዳትረዱኝ ይፈልጋለሁ ይህ ወሳኝ ነገር ይመስለኛል ጺም ማሳደግ ነብዩ የሚለብሱት ልብስ መልበስ ሲዋክ መጠቀም እነዚህ የነብዩ ሰለላሁ ዐለይሂ ወሰለም ውብ ተግባራት ናቸው ይሁን እንጂ በምንም መልኩ የነብዩ ሰለላሁ ዐለይሂ ወሰለም ውስጣዊ ባህሪ አንጸባርቁም
كنبيو بحري لك بوچاوي غصتاچو لا يمناتكر كونا بطعم دكامانا ادغنيانو سوج اساچو يمسلالو نغرغن تكباراچو اندساچو ايدلم يي بطعم بطعم چغرالو بنيا بسو لجوش لا يتكست يالو نغر ايماننيا ويم قن اندنبال نفلغالن وچاوي غصتان ايتو سوج هايمانوتنيا سونو بولو ياسبونيال عند قلال نغر بينو يا عندن سو وندم هنا سيف وچاوي غصتا مقيرن የነብዩን አስተምሮት ለምን ጥም ማሳደግ ብቻ ነው ስነዋለ ለዚህ ነው ህቶችና ወንድሞች መሐመድን ሰለላሁ ዐለይሂ ወሰለም ኢማን ብቻ አደረግናቸው የምንለው ከመስጊድ ወጥተን በንግዳችን ላይ በመንሰራበት ግሬ የሳቸው አስተምሮትን አንከተልም እንደባል ቤታችን ውስጥ እንደሳቸው አይደለንም እንደ አባት እንደ ወንድም እንደ ቀጣሪ እንደ ተቀጣሪ እንደሳቸው አይደለንም የትም ምን ሁኔት የነብዩን አስተምሮቶች አሟልተን መያዝን ባስተናል ሌላው ችግራችን እኛ ሙስሊሞች የነብዩን አስተምሮት ለራሳችን ብቻ ይዘን ለሌሎች አናካፍልም። መሐመድ ለሙስሊሞች ብቻ ሳይሆን እሳቸው መቀበል ላልመረጡ ሙስሊም ላልሆኑ ሰዎችም መልእክተኛ መሆናቸው ረስተናል። ያ አዩሃ الناስ ኢኒ ረሱሉላህ ኢለይኩም ጀሚአ እናንተ የሰው ልጆች ሆይ እኔ ለሁላችሁም የተላኩ ያአላህ መልእክተኛ ነኝ ተቀበላችሁኝ አልተቀበላችሁኝ ያሌላ ነገር ነው መልእክቴ ግን ለመላው የሰው ልጆች ነው ብለዋል እኛ ሙስሊሞች ነብይነታቸውን መቀበል እንፈልጋለን ተቀበለናል ነገር ግን መሐመድ ሰለላሁ ዐለይሂ ወሰለም ዓለም አቀፋዊ ስብዕና መሆናቸው ረስተናል ዓለም አቀፋዊነታቸውን ክደናል ለዚህ ነው በሌሎችም ሊከበሩ ያልቻሉ ሌላው ነገር እኛ ሙስሊሞች ስለሳቸው እናስባለን እሳቸውን እንረክሳለን ያን ቃል ግን ሌሎችን አደርሳለን ወይስ አናደርስም የሚለው ነው አዎ መጥተዋል አመን እንከተላቸዋለን ነገር ግን የኛ መልእክተኛ ብቻ አይደሉም ከሳቸው ጋር ይኖሩ የነበሩ አረቦች ይህንን ይረዱ ነበር ዑስማን ኢብኑ ሙዝዓም የሚባል የነብዩ መሐመድ ጥሩ ጓደኛ ነበር ይህ ሰው ምን ይላል ብዙ ጊዜ ነብዩ ወደ እኔ እየመጡ ሰላም ሰላም ይሉ ነበር አለ አንዴ ሐፍረት ያዘኝና ሰላም ያለው አልኳቸው ነገር ግን እምነቱ ከልቤ ውስጥ አልገባው ነበር ሳልፈልግ ነው ሰላም ያለው አልኩት በጣም ጓደኛዬ ስለነበሩ ሰላም ያለው አልኳቸው አንድ ቀን ከሳቸው ጋር ተቀምጦ ያለ አዲስ ወይ ወረደ ان الله يأمر بالعدل والإحسان وإيتاء ذي القربى ده الله كمانس الله بقننت بفتاويتنا بطرنت يعزال وينها عن الفحشاء والمنكر والبغي كفحشاء عنا كلك وسيب والمنكر بدبكم بغلصم كميسرى ماننياوم عينت اي مورالاي تكبار والبغي كوررا كمزبرا يسوچن مبت كمغافات يكلكلال ايه بتام مولو يونه القران انقص نو ጥሩ ባህሪና መጥፎ ባህሪን በተመለከተ ዑስማን ኢብኑ ሙዝዓም እዛ ቁጭ ብሎ ይሄን የቁርአን አንቀጽ ሲሰማ ላኢላሃ ኢላላህ ሙሐመደር ረሱሉላህ በአላህ አንድነትና በመሐመድ መልእክተኛነት እመሰክራለሁ አለ ለምን እንዲህ አልክ ብሎ ሲጠይቁት ታሪኩን ነገራቸው ከዚያ ወደ ረሱል ሰለላሁ ዐለይሂ ወሰለም አጎት ወደ አቡ ጣሊብ እየሮጠ በመሄድ አቡ ጣሊብ ይህን ነገር መስማት አለበት ዛሬ ለወንድምህ ልጅ ወረደውን ወህይ መስማት አለ ባላቸው በወንድም ልጅ ላይ ምን ወረዳሉት እሱ ማንቀጡን አንበበላቸው ኢነላህ ያምሩ ቢልአድሊ ወልኢህሳን ከዚያ አቡ ጣሊብ ትንሽ አስብ ካደረጉ በኋላ ምን አሉ ያ አዩሃ الناስ اتبعوا محمدا تفلحوا አሉ ሰዎች ወይ መሐመድን ተከተሉ ስኬታማ ትሆናላችሁ አሉ ያ አዩሃ الناስ اتبعوا محمدا فانه يدعو الى رشاد يا ايها الناس اتبعوا محمدا فانه يدعو الى رشاد سوتوي محمدن تكتلوا مكنياتهم اسو ودا طرو نغر يطارال ودا سلام ودا متشاشال يطارال كزيام بقام مالك يعرف ذا نغر تناغرو لو لم يكن هذا دين فانه في خلق الناس حسن يميسبكو حيمانوت لا يهون بيتشلم اسو ماسمسايلنا يوشف نبي وزت اليوم بيتشلم انكو انزي نغروت سووس يلمدواچو يميغبا ماراكي يوت مماريوش ناتشو بلوال نامزي لاي نبيو صلى الله عليه وسلم لسو لجوش كاسقمطواچو كنزي ماراكي يوت مماريوش است سووچ اندايتتقمو ياقمناچو نو ወንድሞች ናቶች የነብዩ መሐመድ ስብእና ዓለም አቀፋዊ ነው በእምነታችን ልንሰራቸው ከሚገቡ ነገሮች ውስጥ አንዱ ነብዩ ሰለላሁ ዐለይሂ ወሰለም ሌሎች ማካፈል አለብን ማካፈል አለብን ስል የዚህን ተወዳጅ ነብይ አስተምሮቶች ለሰው ልጆች ማካፈል አለብን በተለይ ደግሞ በአሁኑ ወቅት ኢዝሚ የሚባል ሰው ስለ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መጽሐፍ ጽፏል በመጽሐፉ የሳቸውን ባህሪ ሲገልጽ ምን ይላል ያገር መዲ ብቻ ሳይሆን የቤተ እምነት ኃላፊም ነው
ነገር ግን በእነዚህ በሁለቱ መካከል አለመጣጣም ወይም ግጭት አልነበረም ሁለቱንም ነበር በአንዴ ቄሳርና ጳጳስ ነበር ብሏል ቄሳር ያገር አስተዳዳሪ ነው ጳጳስ የቤተ እምነት አስተዳዳሪ ነው ነገር ግን ጳጳስነቱ ግሳንግስና አጀብ አልነበረው ቄሳርነቱ የቄሳር ክብር ዘብ የለውም በተጠንቀቀ ቆመ መደበኛ ሰራዊት የለውም የግል ጠባቂ የለውም ቤተ መንግስት የለውም ቋሚ ገቢ የለውም አንድ ሰው በፈጣሪ ነው የተመረጥኩት የማለት መብት ካለው መሐመድ ብቻ ነው ብሏል ነብዩን በጣም የሚያደንቅ ሰው ነው ሰዎች ይህንን ጽሑፍ ሲያዩ ማመን አንችልም ይላሉ ማይክል ሃርት በመጽሐፉ ምን ይላል ሙስሊም አይደለም በታሪክ ውስጥ በአለም ላይ ትልቅ ተጽዕኖ ማሳደር ይቻሉ 100 ሰዎች በሚለው መጽሐፉ ቁጥር 1 ያስቀመጠው ማን ነው መሐመድ ነው ምክንያቱም ሲገልጽ በየትኛው ማቅጣጫ ብትመለከቱ ባህሪያቶቹን ወይም አስተምሮቶቹን ታያላችሁ ብሏል መጥፎ አጋጣሚ ሆኖ እኛ ሙስሊሞች እሳቸውን በኢማምነት ብቻ ወስነናቸዋል በሰላታችን ብቻ የምንመስላቸው በሞራላዊ ባህሪያችን የማናንጸባርቃቸው ሰው ሆነናል በውጫዊ ገጽታችን ብቻ እንጂ ምን አይነት ሰው መሆን አለብን በሚለው ጥልቅ ማንነታችን ላይ ተግባራዊ አናደርጋቸው الله سبحانه وتعالى ذكر كان لكم في رسول الله اسوه حسنه برغتم بالله ملكتنيا طرو مساري علاچو الى منم نغر سرو محمد صلى الله عليه وسلم مسارياچو ناتشو استماري ناتشو مسالي علاچو ابات ناتشو مسالي علاچو منم سرو من محمد صلى الله عليه وسلم مسالياچو ناتشو باندوك النبي صلى الله عليه وسلم يطور مركو بمكفافل لا يالو عند سو የድርሻውን ለመውሰድ ይመጣል ነብዩ ሰለላሁ ዐለይሂ ወሰለም የሆነ ነገር ሰጡትና እንዴት ነው ይበቃሉ ሲሉ ጠየቁት አኒ ሰድ ያ መሐመድ ወላሂ ማዓደልት ወላ አህሰንት መሐመድ ሆይ በቅንነትና በፍትሃዊነት አላከፋፈልክም አላቸው አስቡ ያአላህ መልእክተኛን በዚህ መልኩ ሲናገራቸው ከዛም በዙሪያቸው የነበሩ ሱሐቦች እንዴት ተወዳጁ ነብያችንን በዚህ መልኩ ተናገራቸው አለ ማለት ተነስተው ሊመጡ ፈለጉ ነብዩ ሰለላሁ ዐለይሂ ወሰለም ተውት ካሉ በኋላ ተከተለኝ አሉና ወደ ቤታቸው ይዘውት ገቡ የተወሰነ ነገር ጨመሩለትና ይህስ ይበቃሉ አሉት አይበቃኝም አላቸው አሁንም ጨመሩለትና ይህስ አሉት አይበቃኝም አላቸው አሁንም ጨመሩለትና ይህስ አሉት አሁን ፍትሃዊና በጎ ሥራ ሰራህ አላቸው ከዛም ነብዩ ቀድም ከጓደኞቼ ፊት መጥፎ ቃላቶችን ወረወርክብኝ ይህ ነገር ሱሐቦቼ ባንተ ላይ መጥፎ ስሜት እንዲያሳድሩ አድርጓቸዋል አሁን ወደ እነሱ ነይድና ተመሳሳይ ጥያቄ ታቀርብልህና ይሄንን መልስ መስጠት ይችላል ወይ አሉት ይሻላቸው ከስብሱ ውስጥ ገቡና የሰጠው ነገር በቂ ነው ወይ ሲሉ ጠየቁት መሐመድ ሆይ አንተ ፍልቅ ሰው ነህ በጎና ፍታዊ ነገር አደረክልኝ አላቸው ከዛ ነብዩ ምን አሉ ሰዎች ሆይ የዚህ ሰውዬና የኔና የናንተ ምሳሌ እንደ ግመሏ ባለቤት ነው ግመሏ ትሮጣለች ሰዎች ለሰውየው አዘኑና ግመሏን ለማምጣት መሮጥ ጀመሩ እነሱ ሲሮጡ እሷም የባሰ የሮጠች ራቀች ባለቤቱ እናንተ ሰዎች እረፉ ግመሏ የኔ ናት ባህሪዋን የማውቀው እኔ ነኝ ራሴ መልሳታለሁ አላቸው ከዛም ትንሽ ሳራጨና ቀስ ያለ ይዞላት ሄደ እሷም ወደ ኋላ ተመለሰች ይህ ማለት ምንም እንኳን ሰውየው ቢሰድበኝም እዚህ የቆምኩት ሰብአዊ ክብሬን ለመጠበቅ አይደለም ይህ ስለኔና ስለራሴ አይደለም ትልቅ ተልእኮ አለብኝ الله سبحانه وتعالى called me الرحمه المهداه الله سبحانه وتعالى الرحمه المغداه سلطرتوኛል እኔ ለሰው ልጆች የተላው የፍቅርና የእዝነት ባለቤት ነኝ በተቻለ ይመጥል ለሰዎች ፍቅር መስጠት አለብኝ አሉ አንዳንድ ሰዎች ሃይማኖተኛ ነን በሚሉ ሰዎች ምክንያት ሃይማኖትን ይጠራሉ እስላም ጥሩ ነው ሙስሊሞች ግን ጥሩ አይደሉም ይላሉ ብዙ ጊዜ ወደ እስላም የመጡ ሰዎች አልሐምዱሊላህ ስለ ሙስሊሞች ከመውቃችን በፊት እስላምን አውቀን ሲሉ ይደመጣሉ ምክንያቱም ሙስሊሞች በተለይ ደግሞ ሃይማኖተኞች ኢማነኞች እስላምን ተግባራዊ እናደርጋለን የሚሉት ሰዎች በጣም ክፎች ናቸው በጣም አስቸጋሪዎች ናቸው ግጥሮች ናቸው በምንም መልኩ የነብዩ መሐመድ አስተምሮት ነጸብራቆች አይደሉም ይላሉ ባንዶክት ነብዩ ሰለላሁ ዐለይሂ ወሰለም ከሚስቶቻቸው ጋር ተቀምጦ ይያለ ሚስቶቻቸው ድምጻቸውን ከፍ አድርገው ይህ ለምን ሆነ ያ ለምን ሆነ እያሉ ይከራከሯቸው ነበር በዚህ መሃል ዑመር መጡ ዑመር ኢብኑል ኸጣብን ሁላችንም እናውቃቸዋለን ሲያዋቸው ክፉ ሰው ይመስላሉ ነገር ግን በጣም አዛኝ ልብ ያላቸው ሰው ነበሩ ይባላል እና መስሳቸው ሲገቡ ሲጮሁ የነበሩ ሴቶች ሁሉ ጸጥ አሉ
عمرم بهونيتاو بمگرم ان انت سيتوچ من عينك سرانو يمتسروت كرسول صلى الله عليه وسلم غير اندزيا مچواچو اني سغما دغمو اني ناكبراتو صت مالت مندنو علواچو كذا سيتوچو برسو لا يميتايو اسفرينتنا غترنت بمحمد صلى الله عليه وسلم لا يلم علواچو ينو توداجو نبي تولن يهدوت بحاري عباس نبرو او عباس نبرو نبيو محمدن ممسلن فلقالن نلالن نكر قد اند نبيو محمد صلى الله عليه وسلم تو عباسنا نوي لذا اتشو فاطمة وربي ستقفا رسول كمك امجاتشو ينسو نبرا اسبو للذا اتشو كبر ستنسو نبيو تنستو تقبلوات قمباروان سمو كغوناتشو اسكمتوات نبر انيا بزو قزي قديتاو تشاتش الله تقرات كمستأتي لك مبتو تشاتشن رمضي يكمي من التمدو انيا لنسو مستأتي عاللبن من دنو يميلون سعناستاول لن يعني ستون لما قبل نفلقالن نبيو لرجوج انديت نبر كبر يمسلطوت كنسو غال الله شو قنونت من يمسل نبر يميلون عناستاول نبيو كنسعرانات قاري نبراتشو قنونت من يمسل نبر بمسجد السايكر من يدرقو نبر عندك انسلاتي يتسجد يالا عندك عباتو قارو دا مسجد يمتعنسان بتعام يالاكس نبر نبيو صلاتهم بتعام افادتانو تنه السلامتو صحابو جاء الله من التنياوي صلاتو لمن افادتانو سلو تجوكواتشو باون وقت عند زعان مسجد وستي يالك اسايف يربش من دنيا يمنلم لجيه لمن صلاتات تاسيزم لمن مسجد زمت صلاتات ربش على بلن وعباتيو يني من جوهبت ينبيو ملسق صلات ومسكر لا يالم لجوس يالك السماء الناتو لتجنك ان دمتش لنا عباتو تولو كالجوهقار እንዲያ ገናኛት በማሰብነው ሰላቱን ያፋጠንኩት የሚል ምላሽ ሰጡ። እነዚህንና መሰለ ነብዩን አስተምሮቶች ስናይ ሰውየው ተንቀሳቃሽ የሰው ልጅ ዝነት ነበሩ ማለት ይቻላል። በሚሳተፉባቸው በምንም አይነት መስኮቹን በምንም አይነት ማህበራዊ ሁኔታዎች ነብዩ ይሄን ባህሪ ነው የሚያሳዩት። ለኔ ወይም እኔ የሚሉት ነገር አልነበረም። ይልቁንም ለሰው ልጆች ዝነት ነበሩ። ለሰው ልጆች ዝነት ስለዚህ ወንድሞችና አህቶች ስለ ነብዩ መሐመድ ያለና መልካከተና ግምት ደግመን ደጋግመን ልንመረመር ይገባል። ያአላህ መልእክተኛን ወዳቸዋለሁ ማለት ምን ማለት ነው? የረሱልን ሱና ከተላለሁ ማለት ምን ማለት ነው? ነብዩ በዙሪያቸው ባሉ ሰዎች በጣም ይወደዱ ነበር። በአንድ ወቅት ሰላት ከሰገዱ በኋላ ዞር ዞር ብሎ ሲያዩ ሰውባን የለም። ሰውባን ሰሞኑን የጠፋ ናፈቀኝ ሲሉ ጠየቁ። ያ ረሱላህ ሰውባን ታሟል አሏቸው። ነብዩ እስቲ እንሂድና እንጠይቀው ምን አገኘው አሉና ሊጠይቁት ሄዱ። ሲሄዱ ሰውባን ታሞተኝቷል ሰውባን ምን ሆን ካሉት ባለፈው ቁጭ ብያ አንድ ነገር ማሰብ ጀመርኩ። በአኺራ እሶ ነብይ ስለሆኑ በጀነት ከነብዮች ጋር ላቅ ያለ ደረጃ ላይ ነው የሚቀመጡት። እኔ ጀነት መግባት ከቻልኩ እንደማንኛውም ሰው ከርሱ ዝቅ ያለ ደረጃ ላይ ነው የምሆነው እና አርሶን እንዳሁኑ በረም ብላዩት አልችልም። ጀሃነም ከገባው ደግሞ ጭራሽ ነው አላገኙትም። ይሄ ነገር ረበሸኝና ባጥንት ይገብጦ ለበሽታ ዳረገኛላቸው። ከዛም ነብዩ ፈገግጋሉና ሰውዋን ሆይ ሰዎች ሁሉ በአኺራ የሚከሰቀሱት በዱንያ ከሚወዱ ሰው ጋር ነው አሉት። ታዲያ እኛ ነብዩ ሰለላሁ ዐለይሂ ወሰለም የምንወዳቸው ከሆነ የውዴታችን ምልክቶች ምንድናቸው? ወላሂ ሰውየው ተንቀሳቀሽ ሰው ልጅ ዝነት ነበሩ። በተለይ ደግሞ ለተረሱት ወንድሞችና አቶች ብዙ ጊዜ እኛ ጥሩ የምንሆነው ጥሩ ለሚያስመስለን ነገር ነው። ልብ ብላችሁ አድምጡኝ። ጥሩ የሚያስመስለን ከሆነ ጥሩ ነን። ጥሩ የምንሆነው በኋላ ላይ ስለኛ ጥሩነት ለሚያወሩ ሰዎች ነው። ጥሩ የምንሆነው በህብረተሰብ ውስጥ ያለንን ደረጃ የሚጨምርልን ከሆነ ብቻ ነው። ጥሩ የምንሆነው በህብረተሰብ ውስጥ ከኛ ጋር እኩል ደረጃ ላላቸው ወይም ከኛ ከፍ ያለ ደረጃ ላላቸው ሰዎች ነው። ለምን እነዚህ ሰዎች ለኛ ባህሪ ማውራት የሚችሉ ሰዎች ናቸው። ለሁሉም ጥሩ ነው። ነብዩ ሰለላሁ ዐለይሂ ወሰለም ሙሉ በሙሉ ለተረሱ ሰዎች ነበር ጥሩ የነበሩት። ይሉ ሰዎች ምንም ማለት ትኩረት ለማይሰጧቸው ሰዎች ከመካ ወጣ ባለ አንድ ቦታ የሚኖር አንድ ዛሂር ኢብኑ ሐራም የሚባል ሰው ነበር። በደዊ ነው። ነብዩን በጣም ይወዳቸው ነበር። ነብዩን እጅግ በጣም ከሚወዱ ሰዎች ውስጥ አንዱ ነበር። ከመካ ራቅ ካለ ቦታ ነው የሚኖረው። ነገር ግን ስጦታ ያያዘ በመምጣት ነብዩን እየተመላለሰ ይዘይራቸዋል። ሰዎች ስለ ዛሂር ሲናገሩ وكان دميما شديد الدمامة አይኖቹ ደስ የገቡ አፍንጫው ደፍጣጣ ከንፈሩ ትልልቅ የሆነ በጣም አስቀያሚ መልክ ያለው ሰው ነበር ይላሉ። ይህ ሰውን ቆንጆ ወይም አስቀያሚ ያደርገዋል ማለት አይደለም። ነገር ግን እነሱ በዚህ መልኩ ነው የሚገልጹት። ይህ ሰው ነብዩን በጣም ይወዳቸው ነበር። እሳቸውም እሱን በጣም ይወዱት ነበር። እና ሁሉ ልብስ ጦታ ያያዘ እየመጣ ይሄራቸዋል።
عندك أن عند المادو لذي يقاتو سيمتا نبيو مكة وستيلو ودى مدينة تسدوال ينسي سمابت عام تربشة كذي أبوالا نبيو ناقين ناتشو مالتنو كذي أم مدينة هيدو ساتشو ماقين دال لبثو السنة ودى مدينة ميدا عند الرسم من المادو سطوطا لمقزاف قبيع قبا قبيع لا إيال لسوحابو تشايوت كذي أمور نبيو يروتو هيدو يا رسول الله ما اللي تأيق وثمت أي مسلوطا زاهد ابن حرم رسول الله متأيق متو قبيع لاي عينا والواتشو نبيهم يقرم الله يمتابلو التكملتو السورة ني كممتعتو بفيت اني هجل اغنيو بمالت كبيفوتو غيا وست اغنيوتنا كجربا وقبون انك ادرقو يهزو الشيطان ما ننسو يميقزا مالت جمرو السوم ما نندازو على بكم من دنيا متصرف لكاكون يعلنا سيقف عجو نبيه لكاكون زور رسيل باقيو ندردن اكاد فيتو تلو عوبتا يميو الداتشو وادنياو نبيه ناتشو كزين يا الله ملك تنياهو لتشتوين كونا من ما يتواغالاو تعلوتم أن إلا مغزات كوراش عانتيني أو تاسو إلا مالاتشو والله ولكنك عند الله قالي با الله هنبين با الله زند أنت واغابي سنة ركاي سوائد اللهم با الله زند كفتن يا واغا يا الله سونا حالوت نبيو لو نمسو ترو نبرو إنيا قل ترو يمن هونو ترو لم يسمسل النقرنو يهيل اللهم قدايو نبي محمد صلى الله عليه وسلم انده لم ينورد لاني ترو يهونو سووش لأي تشاير اللهم ترو مهنا اللبن ترو لم يسمسلن يهد اللهم ترو مهنا اللبن يراسين مرال كف لم يرقل لن يهد اللهم ترو مهنا اللبن يه يراسين في اللاغوت ما قل قلنو محمد صلى الله عليه وسلم يهلا من مقدمهون يتاكل لم ترو نبرو نقر قلنين نقر كسات شوسب اننا بحاري لاي قنت لنا وتتانوال نعم بمسجد استبت شوسنا ناتشوال كغريبة تاتشنغار اللنغر نتمني مسلال مسلم قالون واندمو تاتشنغار تاتشنغار جاللنغر نتمني مسلال نبيو منيرو اندنا براثاو قالاتشو لا يعمل أحدكم حتى يحب لأخيه ما يحب لنفسه عنداتشو مالاماناتشوهم لراساتشو متودوتن ليلو تشسكالو درداتشو درس بزوك زي سلو اندما ماتن نس الناس مسلم واندمو تنين من الناس سبو إمام النووي بزي حديث لا يستيسي ساتو ليست الأخوة أخوة الإيمانية ولكنها الأخوة الإنسانية نبي صلى الله عليه وسلم بزي حديث لا يتناقرد أمنة مسار الصلاة درق واندما ماتن نسعهون يسول جنة مسار الصلاة درق واندما ماتن نسعهون إن أنت سلمي مسلو وين إندن أنت سلمي عمنا سويت ترموانا لعيد اللب نبي صلى الله عليه وسلم لراسات يمتو البتن يسولج لهون واندمو تشاچو نهاتو تشاچو سكالو درداشو درس على مناتشو مبلوان بان دوقت عند سود عند عليم وهم مهور بممتات لفتناتشو فلقه أن أنت مهوران قرآن لما فسر يموسد باتشو غزي يتيجي للينو تاورا اللاتشو عند عندما سلعان دانكت لبزوك أنا تاورا اللاتشو سلعان دي قرآن انكت لبزوك أنا تياوراتشو قرآن وصف سب تاسمسولو تاللاتشو عون عند الدلب تشالستوت باند غري كومالو دكمون عندو نغرين كممللسي بفيت قرانن يفسرو لين يالاچو من يالاچو نونو تاوقالاچو عند غرين ودلا يطفي باند غري كومالو ارسو قرانن مفسر يجمرالو كمدكمينا غرين مريت لاي كماسقمطي بفيت فسرو كچرسو امنالو طرو مسلم هونالو جمرو علنا باند غرو كوم سويو بتعام بالهساو نبرونا لجيه هوي يقرآن تفسير عن دارفت نقر بچانو لراسي يمتودون لون دمو جيهم ودهد كاريو موابرا ريونا والوت دينا واننا علاما بمش رشاميهن ما يتم نفلقو انيا عند الله انا عند نبيو عمان ينتاچن عند سول جنتاچن لراساچن يمن ندون يسول جلوهون وندمو جاچن لنو دي كرباي وندمو جناتوچي باون وقت يسول جي محمد صلى الله عليه وسلم عينتا استمروت بچو يمي فلق بزمن لاين يالو انجليزاوي دراسي برنارد شو باون وقت محمد بنور نورو عند برچكو شاي تطتو ساي چرس يالو من چگري فتا نبر يهن هوليم كمحمد يمن نفلقو بمقرابو يالتلنك اسب انا بنور ينبيو محمد سب انا نو بلوال بنجي سووش تنقوال نقر قن لازي نقر بتوصنا للجام بيون حلافي نتموصة ده اللبن ميديا ومنو منو يالن اسلامن يميان قوشوش نقروش نمتكس انشلا اللي نقر قن انيام محمد صلى الله عليه وسلم لسولوجو بمقرابو رقد روسر على سرانم ينبيو محمد صلى الله عليه وسلم استمروتوش من نبرو بمن لا ينبري مياتنا تنوت سلا نبيو للناقري من نجلو تلقو نقر استاجو نزعوش نبرو محمد صلى الله عليه وسلم يسولو جايتوت يمايوكو لو دفيت يمايو
نزعوك ناتشو يهنن راساتشو متناغروتان اللهم محمد أنت نزعوك نه يسولجن كبزونا غروش نزعطاوت عليه بلوحجوان قتلون دمنايو كبزونا غروش نزعطاوتتوان النزي عالتمارو ملكتنيا يميكتلو براساتشو مزعفت تقسو يميقين بوريثنا بوونجي من يسرال يعمرهم بالمعروف ببقونا بفتح الزهجوال وينحاهم عن المنكر كما تفونا كيف تعويناتي كالكلاجوال ويحل لهم الطيبات نسو ترونا قونجونونا قروشني فقدلاجوال ويحرموا عليهم الخبائس وشاشا يهونو ويم ترويا لهونو ويم مدفونا قروشن كالكلادات قباجوال ويضع عنهم إسرهم and he relieved them of their burden والأغلال التي كانت عليهم شكما تشونا يكالكلاجوال بانغتو تشاكو زولا كالوت كروش نسعيه وطاكوان سلزيوان دموشي نهاتوشي محمد صلى الله عليه وسلم نسعوشي نبارو كم دنو نسعيه ميوطوت عدنا كما هي منت اسلام امنتنا مكنياتاوينت عبرو يميدو بتاي معنوتنو عيقاجو ما هي منت Ignorance. The Prophet ﷺ would say, "Talabul ilmi farida." Seeking knowledge is an obligation upon every Muslim that is out there. نبي صلى الله عليه وسلم أوقات مفلك بأيان داندو مسلم له قديثان وندم هو نسيت لنبي محمد يورد يمجمرا وقال اقرأ كرا وهم عمببنو لازينو بيثة مزعف ينزع نتمقاز الناتشو يميبالو نزع نموطات يمتفلقو كوهنا ممارا لباتشو نبي صلى الله عليه وسلم مدو الناس تمارو نبي صلى الله عليه وسلم كبعد عملكو نزعو تخونا يسووش يوت بكنات من نتلا يمشكل كرونا ببرو سووش تقاتلا تقر نقر تقر دمت ويم تقر الشاكايو زاري ترو ويم مدفو نقر عقات امانا لبلو يامنو نبر انجات يقر قرو سلنيا ترو نقر نقرونا ليلو نبر نبيوم سووش وي ايه موني النثنو بمالك استمارو سبحان الله لجاتشو إبراهيم موتكن يتعي قردوش تكستو نبر سعي يتقاردشو ينبيو لسلامو تنيمي الولي تنافسه نبيو عياتو لنبي النتي مسكرو يهنو بني لجي موت سعيم سمايم عزنو ينغر فنان تال تكستم نغال تكستم جيني لجي بموتا بلاتو لاتني تكستو مالاتي شبو نبار سوال جميني ناقرالو بلو طبقو نبار يلجون عزن تتو موتات لو لاجوج كبار نغرنو نبيو قنوتو نامنالو سوال شوي يج عرق عام هوني سعي قردوش يمي كستو بمانم سوال دك ويموت عير اللم النزيه يا الله سبحانه وتعالى مركتوش ناتشو بمالك سووش ناس دمامو محمد ويمتلون النامنا لنقر قل جارك الله لسن تقلن يعود ترارا ودورك ترارك ايهرلن كزي برعلي فوافاتي افلق اللن يباتشو نبر الساتشوم يهني السرائد اللن اني متاهود سووشن كند زيانة الساجوي نسال موطاتني بلون نبر لزينو بعدو امنت الاسلام هاي تبكم هم تقبين نتيلو يميبالو كالله قال قنونت يموعيزا وطيتهنون يميطاو موعيزا مالت الله سبحانه وتعالى يا أيها الناس قد جاءتكم موعيزة من ربكم أن أنت سووش وي موعيزا كجيتاتش ولن أنت متعلاتش ملان بسو سووش موعيزا يميلو قال مكرب لترقموتا يه قالوا نايتكاب موعيزا مالت هلين يميكبلو لب يميامنو من نيوم نقرنو هلين يميكبلو لب يميامنو نقر موعيزا يبالال الله ينسي قلت بقرآن ملك ميون بسنة ملك كنبي محمد صلى الله عليه وسلم يتاقن يتنقر موعيزانو خلينا اتشو يميك أبالو لبات شو يميامنو هنو تاقن يتالات شو يلان محمد صلى الله عليه وسلم بيكونو ميدكا ما يهونو سووشن نزع لموتا دهوشن دمت علباوشن امنات علباوشن وكلو لمن ناقر نيمتوت دهالي هونو يشلالو نقر قل لي مزبرو اي قبام بزو لانو راتشو يشلال نقر قل لنضغط عشو اي قبام يمي كوار روبت من مانا درجة ويم حط لانو راتشو يشلال يهي قل لنمزب راتشو فكادا يساتان ميلو نبار وندموش نهاتوش باهون وق بيزبوش مكاك يمي كايدو ددرال وددرو كالايا سايهون كتاتشنو نزي عند مستالي رنك راتشو بفك كلي تفتس امد رجيتنو عند تلي كامباني ودهند ممتاتي فلقال يساي كل مقاطات امي درجيتنو مقاطات اميو بأمريكا كولورادو ستني ميغنيو بمغرات امي درجتو يميسرو سراتنيوس بساعات 12 دولار نبه يميكفلاچو سلازي يدرجتو امراروچنا ماكاري تسباسبونا لنزي سوج لمن بساعات 12 دولار نكفلالن انزي سايكلوج لمن ليلا اغروسنا نغطماچو لبسكليت متاطم يا فابريكاو سرا
لاند هنداوي بس 3 دولار نكفلالن بلاو قربو لاند مكسيكاويان منالو انيا بساعات 2 دولار 5 سنتيم كتكفلن يبقان لالو غواتيمالا دغمو بساعات 2 دولار بتشا يكفلنالو كمفاق اوروبا هنغاري 1 دولار 5 سنتيم بقان لالو افريكا ايتو غانا بساعات 1 دولار بتشا كتكفل يبقان لالچ وردرو كلاي بالوت سايون كتاچ بالوت نو زكتهنيا كفياوچن يميقبلو مالنو انا حتكموچن يميقبلو مالنو اسقاقي سراحون نيتاوچن يميغافطو مالنو لمدنيه ميونو دوش ناتشو بدهنتاچو يمزبرالو دوش ناتشو مبطوچاچون يطاسالو نا نبيو صلى الله عليه وسلم سيماچو سلنزي سوش مناغر جمارو الناسون هونو مناغر جمارو نصامو وطات አለባچو አሁን በመተኖሩበት ሁኔታ አይደለም መቀጠል ያለባችሁ አሉ። በጾታ ደካማ ለሆኑትም ጠበቃ ሆነው መጥተዋል። በሳቸው ዘመን ለነበሩ ሴቶች በእኛም ወቅት ቁጣቸው ቀላል ለማይባሉ ሴቶች ለምን እንደሆነ አላውቅም። ኢስላም ስለ ሴቶች ጉዳይ ሲናገር ግትርነት ይስተዋላል። ሁሉም ነገር እንደነጻነት ሳይሆን እንደቅጣት ነው የሚቆጠረው። እዚህ ህንድ ውስጥ ሴት ህፃናት ሴት በመሆናቸው ብቻ ይገደላሉ። በቻይናም ተመሳሳይ ድርጊት ይፈጸማል። በዚህ የተነሳም በእናቱ ማህፀን ውስጥ ያለ ህፃን ጾታ በማሳወቅ ላይ የሚገኘውን አልትራሳውንድን ለማገድ ያሰቡ ነው። ጥንዶች ወደ ዶክተር ይሄዱና ልጃችን ወንድ ነው ሴት ብሎ ይጠይቃሉ። ሴት ከሆነች ትወግዳለች አትፈልግም። ይህ ተግባር በነብዩ ሰለላሁ ዐለይሂ ወሰለም ዘመን ይፈጸም ነበር። ሴት ልጅ ሲወልዱ ሰዎች በጣም ያስኑ ነበር። አንዳንዶቹ እስከነ ህይወታቸው ይቀብሯቸዋል። አንዳንዶቹ አንቀው ይገድሏቸዋል። በዚያ ነው ሴት ልጅ መውለድ ትልቁ ድቀት ነበር። نبي صلى الله عليه وسلم متنا منالو في سيد من كان عنده بنيات whoever whom Allah has blessed with بنيات with girls says فأحسن إليهن and he was good to them فأدبهن raised them well وعلمهن taught them وزوجهن until they got married كن له حجابا من النار الله سيتوش لجوجين ستوت طريو هون اللاچو بطرو هون يتاسادگاچو وعلمحو ماستمراچو وزوجحو نسكيا گبو درس كاسات يكللو تالالو انزين اندما حبراو يمانوقو يميقوطروتن سيتوش نبيو محمد متونا لنسو طرو كوناچو كاسات كلاي هونلاچو حلالو عمر بن الخطاب سيناگرو كاسلام بفي سيتوشن كمنم مانقوطراچو نبر اسلام كمتا بوحالا نبيو خيركم خيركم لأهله كنا أنت مكاكل بلاجو لسيتو تشاكو طول يهونو نبو ما لتاس تمارو سيتو تش بدين قد يوندو تشو رفيت تام وستنع مسفرتونو مدتو بلوان وندمو تش ناتو تش نگه قرينكا مكوا جاتي بفيت آن بلتاس تاوسو تيمي قبو نگر ينبيو محمد استمرو توش يرحما ويني ازنة استمرو توش ناتشو نبيو صلى الله عليه وسلم من بلوان لن تدخلوا الجنة جنة تنعتقبوم حتى ترحموا ارس برس اسكال تزازناتشو درس بلوان صحابوكم يا رسول الله كلنا رحيم يا الله ملك تنياهو انيا ياندان داتشن يمن تزازن سووشنا نالو كلهم سوى تزازنا نقل قن بزورياتشو لالو سووش بچانو نبيوم ببيل سفاتشو باقست باقوتو تشاتشو زوريا للم تفاقرو تزازنو يالكوت ولكن رحمة الناس اجمعين نقل قن لسوزر كلو آزانهنو لسو زرب مولونو ينو اسلامنا لما قفاوينت ينبيو محمدين استمروتوش لنناو تأيام منشل باك بچان يو زدي نبيو كاساتون ستوتاو چولو تلقو الساچو نزعو چيش نبرو عندنا قلبنا لغي غري لقواج بيان دان دواك اما جمالالي خلوم سونا قادينو وهم ينفسونا قادينو عندنا دوش نفساچو نزعو تالو ديلوش تغموي كسرالو او مدچو تنجو مون تفلق الله چو اميلونو النبي صلى الله عليه وسلم استمروهن تكتلوا نفساتهم نصان دمياوطوت نو ويس النبيون استمروت بالمكتل براساتو لاي كسرا اندامطوت توداجو النبياچنن مسجد است بيچا سنون بيچا كمكتل انقوطب كبيت سباچن غار بالن گنينت تگواراوي نادرگو كبيستوچاچن غار كلجوچاچن غار انسساتوچ كالون كانسساتوچاچن غار باكاوابياچن لاي انديون بگزا نفسوچاچن لاي تگواراوي نادرگو ይህን ካደረግን የተሟላውን ነብዩን ሰለላሁ ዐለይሂ ወሰለም ሰብእናና ወባህሪ አሟልተን ያዝን ማለት ነው። ሐዛ ወላሁ ዐለም ወሰለላሁ ዐላ ነብይና ያቀው ይማስተያየት ያለው ካለ ኢንሻአላህ ማቅረብ ይችላል።
السلام عليكم ورحمة الله وبركاته. وعليكم السلام. دعوة إيان داندو مسلم تقبار نوب الهال نيكا بس ووش غارق باب بالو مسلم يالهونو قواد دنيو چمالو نگر گناند چگر اللي سيمي سيايو سيمي اللي منات اللاج جون مكنياتهم ست اللاج جنو يميور بهلو نيان دزيهم اللاشو من دنو عندنا غر لنگر نسو تساستوال مكنياتهم عانتا سيم بتاع ميام ربحال باندو بيتوستك امتي يالي يوها مسكرو چمي بالو كريستيانو چالو بجي بيتو يزورو بر يانكواكو براري ورقاتو چنيا دلالو عند وقت عند سيت بران كواكواتشنا امنتي لا كافلي لانتي ميون صوفالني علىچي اويك يميبال مزيت علاچو يموسى عليه السلام مسل يازا مزيت ستتچي نيا مسلموش بمسلانا منو جلبي يا لبسوال صيماچو ادغوال انين باغاطامي جلبي يا نبر يلبسكوت صيمي مادغوال يوسف لانتي يهونال يموسين هيوت يميتركنو علىچي كميرش بفيت ستيل يوالكوات اشي علىچي يسو ماننو علىكوات موسي ناچو አለችኝ موسي ጺማቾ ናሳድገዋል አልኳት አዎ አሳድገዋል አለችኝ እኔም ጺሜ ናሳድጋለሁ አልኳት አዎ አለችኝ በቃ ለሂድ አለችኝ ቆያትጂ ጀለቢያም ለብሷል አልኳት አዎ አለችኝ እኔም ለብሻለሁ ስለዚህ መጽሔትሽን ውሰጂ አልኳት ነገ መጥቼ ወስደዋለሁ ብላ ሄደች ዋናው ነገር ለምንድን ነው ጺማችን የምናሳድገው የሚለው ነው ወንድሞች ናቶች نبي محمد ساتشوني مسألة بفيتين مانور ودفيتين مانور مرتسو موناشون النام هالف بدأتشال منقد هلو يساتشو ملو باري مورسال لبن ويجاوين وستاوين سلازي لمن سيمان أساعدك كبتلون اند عيسى اند محمد اند مسامهون سلام فلق عليه السلام نقرقن اند النسو يمهون فلاقوتي بوجاوي قلت تالي بچا موسانا الفلقم كذي بالتنانسة اندوم ببلت اهوني تا وستاوي باريات شونو ميازة فلقاللو اهتو چاچن هجابي لفصاللو يتو دالجو نبي عيسى عناتي هونو چوي مريم مانين يونو مسل بناي كلهم هجاب تلفصاللج برقت اند زيانت مسلوش بإسلام تاك اباينا تيلي لاچو مونو ماستاو سياس فلقال مريم سلام بسوالا يهون اهتو چاچن اناتو چاچن اكستو چاچن بوو چاوي قلس تالي بك چاسا ሊበስባት የሚፈልጓት ሰው ናት በመራቡ ባጠቃላይ በተለይም ደግሞ በዩኤስ አሜሪካ ሰዎች ኮከብ የእግር ኳስ የቅጫት ኳስ ወይም በህንድ የክሪኬት ተጫዋቾችን ሲወዱ ይስተዋላል በነገራችን ላይ ክሪኬት አልወድም ሰዎች ምን ያደርጋሉ የነሱ ልብስ ይለብሳሉ የነሱን ቲሸርት ይለብሳሉ እንደነሱ መራመድ ይጀምራሉ እንደነሱ ማውራት ይጀምራሉ ምክንያቱም የሰው ልጅ መምሰል ይወዳል ለራሳችን ደረጃ እንመድብና እንደነ ከሌ መሆን ፈልጋለሁ እንላለን እኛ ሙስሊሞች ደግሞ እንደ ነብዩ መሆን ፈልጋለሁ እንደ ኢሳ መሆን ፈልጋለሁ እንላለን እኛ ልንሆን የምንፈልገው እንደነዚህ ውብ ሰዎች ነው ይህ የነዚህ ሰዎች አድናቂ ለመሆናችን ትንሽ የመገለጫ ነው ከህቶቻችን ጥያቄ ካለ አስላሙ አለይኩም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለትምህርት ትልቅ ትኩረት ሰጥተው አስተምረዋል ታዲያ ነብይ ከሆኑ በኋላ ለምንድነው መጻፍና ማንበብ ያልተማሩት? ይህ ጥሩ ጥያቄ ነው። እዚህ ላይ አንድ ነገር አስተውሱ። የተፈጸመው ነገር ተአምር የመሆኑ አንዱ ገጽታ ነብዩ መሐመድ ያልተማሩ ሰው መሆናቸው ነው። አላህ Subhanahu Wa Ta'ala በቁርአኑ በሱረቱል አንከቡት የተማርክ ሰው አይደለህም ይላቸዋል። ሰዎች ሌላ ቦታ እያነበበ ይሆናል ሌላ ቦታ ተምሮ ጽፎ እየመጣ ነው ይሉ ነበር። ነብዩ መሐመድ አለ መጻፋቸውና አለ ማንበባቸው አንዱ ተአምር ነው። አንዳንዴ አንድ መሳራ ባይኖርኝም ሰዎች ያ መሳራ እንዲኖራቸው ማበረታታት ይችላልው ሰዎች የህግ ባለሙያ የጤና ባለሙያ ቢሆኑ ተመራጭ እንደሆነ አስባለሁ እኔ ግን የህግ ባለሙያም ዶክተርም አይደለሁም እነዚህ ሙያዎች ያዙ በማለት ታዲያ በጣም ከወደድከው ራስህ ለምን ዶክተር አትሆንም ለምን የህግ ባለሙያ አትሆንም የሚል ይኖር ይችላል አይደለም የነብዩ መሐመድ አንዱ ተአምር ነብዩ መሐመድ የማይጽፉ የማያነቡ ነብይ መሆናቸው ነው። ሌላ ነገር በነብዩ መሐመድ ወቅት ያለውን ሁኔታ ስናይ ትምህርት በመጻፍና በማንበብ ላይ ያተኮራል ነበር። በዛን ወቅት ሰዎች የሚማሩት በቃል በሚተላለፉ መረጃዎች ነበር። ዶክተሮች፣ የህክምና ባለሙያዎች ትምህርት የገብቶ የተማሩና የሚጽፉ የሚያነቡ አልነበሩም። መረጃዎች ለሰዎች የሚተላለፉት በቃል ነበር። ለዚህ ነው አለማንበብና አለመጻፍ እንደ ትልቅ ጉድለት የማይታይ የነበረው። ጀዛከላሁ ኸይረን ሱብሃንአላሁ ወቢሐምዲካ
جزاك الله خير. سبحانك اللهم وبحمدك، واشهد ان لا اله الا انت.